ሰላም ጤና ይስጥልኝ ተከበራችሁና የተወደዳችሁ የኖህ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ሰዓት መደመጥ ያለባችሁ የሀገር ውስጥ ትኩስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። ከመረጃዎቹ መካከልም የአማራ ህዝባዊ ኃይል ፋኖ አስተባባሪ ሙልጌታ መንግስት ላይ የእንገድልሃለን ዛቻ ደረሰበት። በሌላ መረጃ በምዕራብ ወለጋ ከ80 በላይ ንጹሃን መጨፍጨፋቸው እንዲሁም የጀሙዶ ተራራ በህወሓት እጅ ስር መግባቱን በተጨማሪም ከወለጋ አማራዎች ለኢትዮጵያ ህዝብ የቀረበ ጥሪን እንዳስሳለን። ከመረጃዎቻችን ጋር አብራችሁን ቆዩ እያልን ወደ መረጃዎች እናልፋለን። እንደ ሳሙኤል አወቀ እንገድልሃለን። ሙሉጌታ መንግስት ይባላል። የአማራ ህዝብ ኃይል አደረጃጀት መስራች አባልና አስተባባሪ ነው። ባለፈው ግንቦት 10 ቀን 2014 ዓ.ም ተመረጠ። በደብረ ማርቆስ ከተማ ሲንቀሳቀስ ተይዞ ወደ የትኖራ መጎሪያ ቤት ተወስዶ በግፍ እስር ላይ ቆይቷል። ሙሉጌታ ከሰሞኑ ወደ ደብረ ማርቆስ ከተመለሰ በኋላ ፍርድ ቤት ቀርቦ በ1000 ብር የገንዘብ ዋስትና ተፈቷል። ይሁን እንጂ የአካባቢው ፖሊስ በድጋሚ ወደ ጣቢያ ወስዶ ለሰዓታት አግቶ አቆይቶታል። ደብድቦታል፣ ዝቶበታልም። ስልክህን ክፈትና እንጎርጎሮ የተባለው ፋኖ ሙሉጌታ ያለ ፍርድ ቤት ትዕዛዝ አልከፍትም ማለቱን ተከትሎ በፖሊስ ቢሮ ውስጥ ተደብድቧል። እንደ ሳሙኤል አወቀ እንገድልሃለን፣ አርፈ ተቀመጥ የሚል ዛቻም ደርሶበታል። ሳሙኤል በ2007 ዓ.ም በጎጃም በግፍ የተገደለ የቀድሞ ሰላማዊ ፓርቲ እጩ ተመራጭ ነው። ከሙሉጌታ መንግስት ጋር ባደረግነው ቆይታ የየትኖራ ማጎሪያ ቤት ሁኔታውን አብራርቶልናል። በማጎሪያው ከ540 በላይ ሰዎች ታፍነዋል። ከእነዚህም መካከል 140ዎቹ የሀገር መከላከያ ሰራዊት አባላት ናቸው። በዚያ ያለ እስረኛ በቤተሰብ፣ በወዳጅ ዘመድ፣ በጠበቃ፣ በሃይማኖት አባት ወዘተ አይጠየቅም፣ ክልክል ነው። የሚጠበቀው በፌዴራል ፖሊሶች ነው። ወደ ደብረ ማርቆስ ተመልሶ ከተፈቱት ውጪ አንድም እስረኛ ፍርድ ቤት ቀርቦ አያውቅም። ይባስ ብሎም በፖሊስ በትር ይደበደባል። እዚያ ውስጥ 3x3 በሆነች ጠባብ ክፍል ውስጥ ተጨናንቀው ከሌሎች 13 ሰዎች ጋር ታስረው እንደነበረ ሙሉጌታ ተናግሯል። ክፍሉ ውስጥ ብርሃን የለም። ዘመነ ካሴና ማስረሻ ሰጥ ያሉበት ንገሩን እያሉ ሲደበድቧቸው እንደቆዩም ገልጿል። በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ በተባለ ቀበሌ የሚኖሩ አማራዎች ላይ የተደራጀ ኦነጋዊ ጥቃት ተከፈተ። እስካሁን ከአንድ አካባቢ ብቻ ከ80 በላይ ንጹሃን ተጨፍጭፈዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሎ በተባለ ቀበሌ ባሉ በርካታ መንደሮች ላይ በሚኖሩ አማራዎች ላይ የመንግስታዊ መዋቅር ድጋፍ ባለው በአሸባሪው ኦነግ ሸኔ እጅግ አሳዛኝ ዘር ተኮር ጅምላ ጭፍጨፋ ተፈጽሟል። ጥቃቱ የተፈጸመው ሰኔ 11 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀኑ 8 ሰዓት ድረስ ሲሆን፣ ይሁን እንጂ ይህ ዜና እስከተጠናከረበት ጊዜ ድረስ አልፎ አልፎ ጥይት እየተተኮሰ መሆኑን ለማወቅ ተችሏል። ለሰዓታት በቆየ በቡድን መሳሪያ የታገዘ ዘር ተኮር የሽብር ጥቃት ንጹሃን ሴቶችና ህፃናት በዋናነት በጅምላ ተጨፍጭፈዋል። የወራሪው ጥቃት ከመፈጸሙ በፊት የአካባቢው የመስተዳደር አካላት ወደ ግንቢ እየተጣሉ ማቅናታቸው ተሰምቷል። አሸባሪ ኦነግ ሸኔ በተደራጀ መልኩ በጭካኔ እንዳወሬ እያሳደደ የጅምላ ፍጅት ከፈጸመባቸው የቶሎ መንደሮች መካከል አንደኛ አሶሳ ሰፈር፣ ሁለተኛ አሶሳ ሰፈር ወይም ቤኒሻንጉል ያለ የቶሎ አዋሳኝ፣ ሶስተኛ ህያው ሰፈር፣ አራተኛ ካራ ቆሬ፣ አምስተኛ በገኔ፣ ስድስተኛ ጨቆርሳ፣ ሰባተኛ ጃታማ፣ ስምንተኛ ቡትን፣ ዘጠነኛ ስልሳው፣ አስረኛ 13ቱ የተባሉ አካባቢዎች ይገኙበታል። ስልሳው ከተባለ መንደር አስከሬን ቁጥር ያለው ያሉት የአይን እማኝ 71 ሴቶች፣ ህፃናት፣ ወጣቶችና ሽማግሌዎች ተገድለዋል። ከነዚህም መካከል አብዛኞቹ ሴቶችና ህፃናት ናቸው ይላሉ። የአይን እማኙ ሲቀጥሉ ከአንድ ቤት ብቻ የሼህ መሐመድ አሊ 6 ቤተሰቦች፣ ከሌላ ቤት ደግሞ 4 ተገድለዋል። 26 የሚሆኑትን ሰብስበው አንድ ላይ ረሽነዋል። ከ6000 በላይ አማራዎች ወደ ጫካ ገብተዋል ሲሉ አሳዛኙን የዘር ፍጅት ተናግረዋል። እኚህ በንግዱ ዘርፍ ተሰማርተው መለስተኛ ባለሀብት የሆኑት ሼህ መሐመድ አሊ ባለቤታቸውን ወይዘሮ ኮኮቤ ኢብራሂምንና 5 ልጆቻቸውን ነው በጨካኞች የተነጠቁት። ኖህ ሚዲያ ያነጋገራቸው ጫካ ውስጥ የገቡ እናት፣ አንዲት የ15 ቀን ህፃን የያዘች ልጇ እና ሌሎች 2 አንድ ወንድና አንድ ሴት በድምሩ 4 ልጆች እንደተገደሉባት ተናግራለች። ሌላኛዋ እናት መንታ ህፃን ልጆቿን ይዛ ጫካ ብትገባም 3 ልጆቿና አራስ እህቷ የት እንደገቡ አላወቀችም። ለተረፍ ነው ድረሱልን፣ አስከሬንም ይነሳ ሲሉ ተማጽኗል። ክብራችን ከአውሬ በታች ተዋርዷል የሚሉት እኚህ እናት ይህን ያህል ጭፍጨፋ ሲፈጸም አንድም የመንግስት አካል አልደረሰም ብለዋል። ሌላኛው ምንጫችን የሟቾቹን ቁጥር ከ80 በላይ እንደሆነ ተናግረዋል። በእነዚህ ሰፈሮች በከፈቱት ጦርነት ከአደጋው ተርፎ በጫካ የገቡ ወገኖች እንደሚሉት ቢያንስ ከ1000 በላይ ቤቶች ተቃጥለዋል። ሰኔ በተባለ የቶሌ አዋሳኝ የቤኒሻንጉል ክልል አካባቢ ደግሞ ኑሩ ሙሄና ሁሴን ሙሄ የተባሉ ወንድማማቾች አስፓልት ላይ ተገድለዋል ይላሉ አስተያየት ሰጪው። ጉትን ላይ ደግሞ አቶ ሙሊ ሰይድ የተባሉት ነጋዴ 1000 ኩንታል እህል ተቃጥሎባቸዋል።
በየሁሉም መንደሮች በተደራጀና በተናበበ መልኩ የዘር ማጥፋት ወንጀሉ በመፈጸሙ የሟቾች ቁጥር ከዚህ በእጅጉ እንደሚያሻቅብ እየተነገረ ነው። የደረሰ የመንግስት አካል የለም። ይልቁንስ በብዙ የኦሮሚያ አካባቢዎች እንደተለመደው ቀደም ብለው እየጣሉ በመውጣት ጭፍጨፋው እንዲፈጸም አድርገዋል። የጀመዶ ተራራ በትግራይ ወራሪ ኃይል መያዙ ተነገረ። የህወሓት ወራሪ ኃይል ከጥንታዊቷ የቅዱስ ላሊበላ ከተማ 60 ኪሎ ሜትር ርቀት ላይ እንደሚገኝ ታውቋል። ወራሪ ኃይሉ መካናይዝድ መሳሪያ በገበሬው ላይ የተኮሰ ስለመሆኑም ጋዜጠኛ ሙልጌታ አንበርብር ጽፏል። ከጀመዶ ማርያም ጀርባ ካለው ጃና ሞራ በኩል የህወሓት ወራሪ ኃይል አሁንም ተጨማሪ ኃይል ከኋላ እያስገባ ነው። ትናንት በማጎጎራያ ግንባር ክፉኛ የተመታው የትግራይ ወራሪ ኃይል ተጨማሪ ኃይል አሰማርቶ በዚሁ ግንባር ዛሬም ገጥሟል። የትግራይ ህዝብ አሁንም እየተሰደደ ወደ አማራ ክልል እየገባ ነው። የፌደራልም ሆነ የአማራ ክልል መንግስት እስካሁን በጉዳዩ ላይ ያሉት ነገር የለም። ከመላው አማራዎች ለመላው የኢትዮጵያ ህዝብ የተላለፈ ጥሪ። አዘንን፣ ተቃጠልን፣ አለቀሰን፣ ቆዘምን፣ አረርን፣ በቃን፣ ግፉ በዛ፣ ጽዋው ሞላ፣ የሚሰማን ሳይሆን የሚያደምጠን ጠፋ። ከእንግዲህ ሰላም በአንድ ሰው ቡድን ፍላጎት የሚመጣ አይደለም፣ በጋራ ፍላጎት እንጂ። የአማራ ህዝብ እንደ ህዝብ የመጥፋት አደጋ ገጥሞታል። ይህን የሚክድ ካለ እሱ አሪዮስ ነው። ኦሮሞን በቁስሉ የሚነግድበት በስቷል፣ ጨዋነቱን ረስቶ። ስለዚህ ከዚህ በኋላ ክላሽ፣ ስናይፐርና መትረየስ ታጥቆ ከመንግስት የጸጥታ ኃይል የሚገዳደር ኃይል ባለበት ሀገር ሰላማዊ ትግል ለማድረግ ሁሉም ነገር የውሸት ነው። እናም ከወለጋ ተወልዳችሁ በተለያዩ የጸጥታ ኃይል ዘርፍ ውስጥ ያላችሁ፣ በንግድም ይሁን በሌላ የተሰማራችሁ ወለጋውያን አማራዎችና የኢትዮጵያ ወዳጆች በሙሉ እኛ ስንቆምለት በአንድ ጀንበር ቤተሰቦቻችንን የምትበላ ኢትዮጵያ አይኖረንምና ሁሉም የመጨረሻ ባልኒ ንቅናቄ ዘመቻ በመሳተፍ በአፈና ውስጥ ላለው ህዝባችን ሞት፣ መፈናቀልና ውድመት በመታደግ ታሪካዊ ኃላፊነታችንን መወጣት ለነገ የማይተው ተቀዳሚ ተግባር በማድረግ በየጫካው ለሚገኘው ወገናችን የመፍትሄ አካል መሆን ይጠበቅብናል። የምታድኑን ከሆነ የቀረነውን ዛሬ አድኑን፣ ነገ እኛ የለንም። ከወለጋ አማራዎች ለመላው ኢትዮጵያ ህዝብ የተላለፈ መልእክት። ዶክተር በለጠ ሞላ ከሊቀመንበርነታቸው ለመልቀቅ ጥያቄ አቀረቡ። የአብን ማዕከላዊ ኮሚቴ አስቸኳይ ስብሰባ ላይ ነው። አብን ካለበት ቀዳማዊ ችግር ተላቆ ተጠባቂ ሚናውን እንዲወጣ ዶክተር በለጠ ሞላ ጌታሁን መፍትሄ ያሉትን ማዕከላዊ ኮሚቴ ውሳኔ እንዲሰጥበት የሚከተሉትን ነጥቦች አቅርበዋል። አንደኛ፣ ዶክተር በለጠ ሞላ ከሊቀመንበርነታቸው ለመልቀቅ ጥያቄ አቅርበዋል። ሁለተኛ፣ የአብን ነባሩ ስራ አስፈጻሚ የድርጅቱ የችግር ማዕከል በመሆኑ መልቀቂያ እንዲያስገባና በአዲስ አመራር እንዲተካ። ሶስተኛ፣ ድርጅቱን በጊዜያዊነት የሚመራ ሊቀመንበር እንዲሰየም የጉባኤ አመቻች እንዲመረጥና በአንድ ወር ውስጥ ጉባኤ ተጠርቶ የድርጅቱ ማዕከላዊ ኮሚቴና ስራ አስፈጻሚ እንዲዋቀር ጥያቄ አቅርበዋል። የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ቤተሰቦቻችን፣ ለዛሬ የያዝናቸው አዳዲስና የሀገር ውስጥ ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ የከበረ ምስጋናችንን በያላችሁበት ይድረስ እያልን በዚሁ ተሰናበትን። ሰላም።